ለሲዳማ ህዝበ ውሳኔ ከጥቅምት 27 2012 ዓ.ም ተመረጀ ጀምሮ ሲካሄድ የቆየው የመራጮች ምዝገባ መጠናቀቁን ተከትሎ የብሔራዊ ምርጫ ቦርድ መግለጫ ሰጥቷል። የቦርዱ ሰብሳቢ ወይዘሪት ብርቱካን መልክሳ ቦርዱ የምዝገባ ሂደቱን በመስክ ጉብኝትና በስልክ የመረጃ ለውውጥ ሲከታተል መቆየቱን ጠቅሰው አጠቃላይ የመራጮች ምዝገባ ሂደት ግን ሰላማዊ እንደነበር በመግለጫው አንስተዋል። ቦርዱ የስራ ጉብኝት በመስክ ያደረገ ጣቢያዎች ላይ የተገኘ ቋሚ የሆነ የሆትላይን የስልክ መስመር በማቋቋም ደግሞ መራጮች ለመመዝገብ ችግር ሲያጋጥማቸው ለእኛ እየነገሩን ያን ላይ በዛ ላይ በመመርኮዝ ደግሞ የመስክ ጉብኝት እያደረግን ችግሮቹን እንደፈታን ለምሳሌ ይገልጻል። ከዛ ውጭ ደግሞ የተለያዩ የማህበረሰብ ክፍሎች ከአስተዳደር ወሰን ጋር ባላቸው የተወሰነ አለመግባባት ሰላማዊነቱ ላይ ሊያጠላ የሚችል ሁኔታ ነበረ። ከነሱም ጋር ቦርዱ ውይይቶች አድርጓል እና ባደረገውም ውይይት ከዞኑ አስተዳደርም ከሌሎችም ከሚመለከታቸው ሌሎች ዞን አስተዳደሮችም ጭምር ተነጋግረን የተወሰኑ ማሻሻያዎች በምርጫ ጣቢያዎች ላይ አድርገናል። ያ ሲደረግ መራጩ መመዝገብ የሚፈልገው መመዝገብ እንደሚችል ማረጋገጥ ይኖርብናል። እሱን አድርገናል ግን ቦታውን በመቀየር አንዳንድ ጣቢያዎች ከቦታቸው ቀድሞ ከነበሩበት ቦታቸው ትንሽ ፈቀቅ እንዲሉ በማድረግ አካባቢው ላይ የነበረን ውጥረት ለመቀነስ ችለናል። ስለዚህ በአጠቃላይ ሰላማዊ ነበረ የመራጮች ምዝገባ ማለት ነው። ቦርዱ ባደረጋቸው የመስክ ምልከታዎችና በደረሰው ሪፖርት መሰረት በመራጮች ምዝገባ ሂደት ላይ መጠነኛ የሚባሉ ችግሮች መስተዋላቸውን ያነሱት የቦርዱ ሰብሳቢ ከነዚህም ውስጥ የመራጮችን ካርድ ወደ ቤታቸው የወሰዱ አንድ አስፈጻሚ ከስራ እንዲሰናበቱ መደረጉንና የመራጮችን መዝገብ ይዘው ለመሰወር የሞከሩ ደግሞ ምርመራ እየተደረገባቸው መሆኑን ተናግረዋል። ችግሩን ለማስተካከልም ለአስፈጻሚዎች የማስተካከያ መልእክት በማስተላለፍ እርምት መደረጉንም አብራርተዋል። ከመጀመሪያው ከመራጮች ምዝገባ በሚጀመርበት ወቅት ጣቢያዎች ላይ መገኘት የሌለባቸው ሰዎች የመገኘት አዝማሚያ ነበረ። የአስተዳደር አባላት፣ የአካባቢ ሽማግሌዎች እንደዚህ ጣቢያ ውስጥ ገብተው ተገኝተው ነበር እና ያ በፍጹም መሆን እንደማይችል እና እንደሌለበት አስፈጻሚዎቻችን የተመደቡ ወኪሎች በደብዳቤ ማለት ነው ከሁለቱም ወገን እና ደግሞ ተዘዋዋሪ ታዛቢ ወይም ተቀማጭ ታዛቢ እነዚህ ብቻ መገኘት እንዳለባቸው አሳውቀን በዛ ላይ ማስተካከያ እየተደረገ ቆይቷል ማለት ነው። ከአስተዳደር ወሰን ጋር ተያይዞ ቀድሞ ግጭት በነበረባቸው የተወሰኑ ቀበሌዎች ቅኝት መደረጉን የገለጹት ወይዘሪት ብርቱካን በሌላ መልኩ ከፍተኛ የተመዝጋቢ ቁጥር ያለባቸውን ጣቢያዎች በመለየት 175 ጣቢያዎችን በማቋቋም የድምፅ አሰጣጥ ሂደቱን የተቀላጠፈና በታሰበለ ጊዜ ለማጠናቀቅ መታቀዱን በመግለጫው አንስተዋል። ምናልባት 100% ካልተፈታ እንደገና በተለይ ገጠር አካባቢ ያለውን ነገር በደንብ መቆጣጠር የነበረ ችግር ስላለ ግን ለአስተዳደሩ ይህንን አሳምኖ በእነሱም በኩል ከላይ እስከታች መረጃው በደንብ እንዲደርስ አድርጎ የማነው ስሙ የህዝብ የድምፅ መስጫው ቀን ላይ ከዚህ ችግር ፍጹም የጸዳ ሂደት ለማድረግ አንዱ የምንሰራበት ነገር እሱ ነው። በዞኑና በሐዋሳ ከተማ ለህዝብ ውሳኔ የድምፅ መስጫ ቁሳቁስ አቅርቦት በመጠናቀቅ ላይ እንደሚገኝ ያነሱት ወይዘሪት ብርቱካን ከነገ በስቲያ በሚካሄደው ህዝብ ውሳኔ በሲዳማ ዞንና በሐዋሳ ከተማ አስተዳደር የመንግስት ተቋማት፣ ትምህርት ቤቶችና የንግድ ተቋማት ዝግ እንደሚሆኑም ጠቁመዋል። ድምፅ መስጫው ደህንነቱ ተጠብቆ በትክክለኛ ሁኔታ በየጣቢያዎቹ እንዲደርሱ ማድረግ ደግሞ ዋናው ስራችን ነው። አሁን ከአዲስ አበባ ተንቀሳቅሶ የተወሰነ ቦታ ደርሷል። የመከላከያ ሰራዊት ነው ጥበቃ የሚያደርግለት ደህንነቱን ለማረጋገጥ ማለት ነው። ከዛ ክፍፍሉን በፍጥነት እናደርጋለን።